ሜንታል ዲቶክስ ምንድነው? የአይምሮ ዲቶክስ አምሮአችን ከተለያዩ ከውስጥ በሚነሱ ወይም ከውጭ በሚናስገባቸው አሉታዊ አስተሳሰቦችና ከመረብሹ ሐሳቦች የማጽራት ሂደት ነው። እነዚህን አሉታዊ ሐሳቦችና ጭንቀቶች ለማውጣት ጊዜ ያስፈልገናል። እስኪ ስንቶቻችንን የአይምሮአችንን ጤናና ሰላማችንን ለማስጠበቅ የምንታገለው? ሜንታል ዲቶክስ እናረጋለን? ማድረግስ እንፈልጋለን? እንግዲያውስ 10 ዋና ዋና ነጥቦችን በማከናወን ቢበዛ ለሁለት ቀን አሊያም ለአንድ ቀን ተኩል ለሳምንት ወይም በሁለት ሳምንት አንድ ጊዜ ዲቶክስ እናድርግ። ነጥቦቹ እነዚህን ይመስላሉ። አንደኛ፣ ጆርናል ማድረግ። የተከፋንበት ያስጨነቀን ነገር ጠቅላላ በደብተር ላይ መመዝገብ። ሁለተኛ፣ ለእያንዳንዱ ስለመዘገብነው ነገር ለምን እንዳስጨነቀን፣ ጭንቀቱ ከየት እንደመጣ፣ ችግሩ ከየት እንደመጣ በመጠየቅ መልስ መስጠት። ሶስተኛው፣ እውነትን መቀበልና ራስን መቅጣት። ያስጨነቀን ጭንቀት በራሳችን ስህተት ከሆነ ችግሩ የመጣው፣ እውነቱን ተቀብለን ራሳችንን መገሰጽ። አራተኛ፣ እያስጨነቀን ወይም እየረበሸን ያለው ነገር በራሳችን ምክንያት ያልመጣ ከሆነ ምክንያት ባለመሆናችን ራሳችንን ጎበዝ፣ በርታ፣ በርቺ በማለት ያስጨነቀን ነገር ኢግኖር ማድረግ። አምስተኛው፣ ሰላም በሚሰጠን መልኩ የኛ ለምንላቸው ሰዎች እንደማይመቸን መናገር፣ አርምሞ መግባት። ይህም ማለት የውጪ ሰዎችን ከቤተሰብ አባላት ውጪ ባለማግኘት ከራስ ጋር ጥሩ ጊዜ የማሳለፍ ልምምድ ይኑረን። ስድስተኛ፣ ሶሻል ሚዲያን ቢያንስ ለአንድ ቀን ተኩል ወይም ለ24 ሰዓታት ባለማየት አሉታዊ ነገሮችን ማስወገድ። ሰባተኛው፣ ራሳችንን ጠቃሚ ጥያቄ መጠየቅ። ለምሳሌ ምን እየሰራው ነው? ምን ላሻሽል? በዕለት ተዕለት ግንኙነቴ ውስጥ ለእኔ ዋጋ ወይም ደስታ የማይሰጡኝ ግንኙነቶች አሉ ወይ? ምን መጥፎ ልማድ አለኝ? በዚህ ዓመት የሰራሁት ትልቁ ስህተት ምንድን ነው? ከእርሱስ ምን ተማርኩኝ? ይህንን ግቤን ለማሳካት በእኔ ጎዳና ላይ ምን መሰናክሎች ተፈጠሩ ወይንም አሉ የሚለውን ነው እና የመሳሰሉትን። ስምንተኛ፣ የምንወደውን ስፒሪቹዋል የሆነ መዝሙር ወይም ሙዚቃ ማዳመጥ እና የአእምሮ ጤናን የሚጠብቁ መጽሐፍቶችን ማንበብ። ዘጠነኛ፣ የአካል ብቃት እንቅስቃሴ ማድረግና በቀዝቃዛ ውሃ ሻወር መውሰድ። አስረኛ፣ አየር በአፍንጫችን በረጅሙ በመውሰድ በአፋችን በረጅሙ ማስወጣት ናቸው። እስኪ የአእምሮ ጤናችንን ለመጠበቅ ቆርጠን እንነሳ። ስለ አዳመጣችሁኝ አመሰግናለሁ።